የምትመለከቱት ወጣት 25 አመቱ ነው። ከኮተቤ ሜትሮፖሊታን ዩኒቨርሲቲ ሰኔ 29 ቀን 2011 ዓመተ ምህረት ነበር የምረቃ ቀኑ። ወጣት ድረስ ሁናቸው ማረ ትውልድ ሀገሩ ሰሜን ጎንደር ደባርቅ ልጅ ቦታው ዛዛባ ኪዳነ ምህረት የሚባል ቦታ ነው የተወለደው። 2011 ከተመረቁት ሰኔ 29 አንዱ እሱ ነው። ወጣት ድረስ ሁናቸው ማረ ከተመረቀበት 2011 ሰኔ 29 ጀምሮ ምደባ ይከታተል ነበር። በመምህርነት ኮርስ ስለተመረቀ ናሴ 18 እና 19 ስልጠና ወስደው እጣ የምደባ እጣ ወጣ። የምደባ እጣ ሲያወጣ ኮልፌ ቀራኒዮ ክፍለ ከተማ ደረሰው። ከመረቃ በኋላ የመንግስትን ምደባ ሲጠባበቅ የከረመው ወጣት ደረሰ የተመደበበት ቦታ ከመኖሪያ ቤቱ እጅግ በጣም የራቀ ሆነበት። የሱ መኖሪያ አቃቂ ቃሊቲ ክፍለ ከተማ ኮዬ ፈጬ በሚባለው አካባቢ ነው። በዚህም አካባቢ መኖር የጀመረው የቤት ኪራይ ካቅሙ በላይ ሲሆን የደሃ ደሃ የሚለውን አስመስክሮ በብዙ ውጣውረድና በብዙ ትግል ከከተማ አስተዳደሩ በኮዬ ፈጬ ከሚገኙ የጋራ መኖሪያ ቤቶች መካከል ስቱዲዮ ስለደረሰው ነው። ቀደም ሲል መንግስት ባወጣው መርሃ ግብር የደሃ ደሃ ተብሎ ተመዝግቦ ቤት በቅናሽ ኪራይ አግኝቶ ስለነበር ያንን ምድል ለመጣቀም ቤት ያገኘው ኮዬ ፈጬ ተብሎ በዘልማድ የሚጠራው አቃቂ ክፍለ ማነው ቦሌ ክፍለ ከተማ ወረዳ 11 ክልል ነው የሚገኘው። ያንን አዲስ ስቱዲዮ ነው የደረሰው። ያንን አዲስ ስለነበር ለአቃቂ ቃሊቲ ክፍለ ከተማ ይቀርበኛል ኮዬ ፈጬ በማለት ወደ አቃቂ ቃሊቲ ክፍለ ከተማ ዝውውር ለመጠየቅ ሰኞ በ20 2012 ማነው 2000 ማለትም እደግመዋለሁ ቀን 12 12ኛው ቀን 20 12ኛው 2011 ከቀኑ 3 ሰዓት ተኩል አቃቂ ቃሊቲ ክፍለ ከተማ ከሚገኘው ትምህርት ጽፈት ቤት ሄደ። እሱም 7ኛ ፎቅ ስለነበር ሲወጣው በሊፍት ነበር ዝውውር ጠይቄ ነበር ብሎ ከትምህርት ጽፈት ቤት የስራ በአንድ ባለሙያ አቶ ተስፋዬ ከሚባል ጋር ተነጋገረ። ንግግሩን ከጨረሰ በኋላ አቶ ተስፋዬ ያለው ለአንድ አመት አስተምርና ከዛ በኋላ እንቀይራለን በማለት ተስፋ ሰጥቶት ነበር። ከዛ በኋላ ግን ተስፋ ሰንቆ ሲወጣ በር ላይ ቆሞ ወንበር ላይ ቁጭ በልና እንሸኛለን አለው። እሱም ኤርጌሳ የሚባል አንድ የአቃቂ ቃሊቲ ክፍለ ከተማ ትምህርት ጽፈት ቤት የሚሰራ ባለሙያ ከሊፍቱ ወሰደው። ሊፍቱ ከደረሱ በኋላ ሊፍቱ ከታች ወደ ላይ ይመጣ ነበር። ሊፍቱን ውስጥ የነበሩ ሰዎች 11ኛ ፎቅ ነው የምንሄድ ግባና ተመለስ በማለት ሲጠይቁት አይ ተመልሶ ሲመጣ ይገባል የሚል መልስ ነው ኤርጌሳ የሰጠው። ከዛ በኋላ ሊፍቱ ተመለሰ ብለው ሲነካኩት ሊፍቱ ተከፈተ። መጥቷል ብሎ ሲገባ ከ7ተኛ ፎቅ ግራውንድ ተምዘግዝጎ ወደቀ። እዚህ ጋር ሊፍቱ መቆሚያ ምንድን ነው? ራሱ ወለል አልነበረውም ወይስ እንዴት ነው? አልነበረውም። የሊፍቱ ታንከር ሰው ተተሸካሚው ታንከር ወደ ላይ እንደሄደ ነው። ይሄ ምንድነው የሚያመለክተው? የሊፍቱ ችግር እንደሆነ ከአንዳንድ መረጃዎች ስለምቀጥልበት ማለት ነው። የሊፍቱ ችግር የሚያመለክት ነው። ሊፍቶች ላይ ታይታችኋል እናንተ ብዙ ቦታ ሄዳችሁ ስለምዘግቡ ሊፍቱ መጥቶ ካልቀወመ በስተቀር የማይከፈቱ ሊፍቶች ናቸው። ይሄ ግን የሊፍቱ ብልሽት እንጂ ወይም ያን የገጠመው ህንፃውን የገነባው ኮንትራክተር ችግር ነው ባይ ነኝ። እዛ ባሻገር ህንፃውን ተረክቦ የአዲስ አበባ ኮንስትራክሽን ቢሮ ጥራቱን መጠየቅ ነበረበት። ይህ ችግር ጥራት ቢኖረው ኑሮ ይህ ችግር ባልተፈጠረ ነበር።
ሊፍቱ በዘፈቀደ 7ተኛ ፎቅ ቆሞ ሰዎች ከነቁት ዝም ብሎ ይከፈታል ባዶ። ይሄን ከተለያዩ መረጃዎች ያገኘሁት ነው። ከዛ በኋላ ልጁ ገባ ወደቀ። ይሄን በትክክል ያስረዳይ የክፍለ ከተማ ያቃቂ ቃልቲ ክፍለ ከተማ የጸጥታ ዘርፍ ኃላፊ የሆኑት ኢንስፔክተር ሶሎሞን ናቸው። ሳቸው ከሳቸው ከማግኔት በፊት እኔ የሄድኩት ለኔ ተደወለልኝ ሰኞ 4 ሰዓት ተኩል። አላመንኩም ስልኩ ስለሚጠራ ስብሰባ ነው ዝም ብለው ያሰሩበት ነው በየዝም ነው ያልኩት በቸልተኝነት ማለት። መጨረሻ ላይ ግን ደግሜ ስደውል 9 ሰዓት ላይ የአዲስ አበባ ፖሊስ ኮሚሽን ወጣት ድረስ ሁናቸው ምን ነው ነው ያሉኝ። እኔ ያጎቴ ልጅ ነው የተከሰተው ምንድነው ነው ያሉኝ። እንደዛ ከሆነ ህይወቱ አልፏል ምን ልክ ነገ ጧት በ3 ሰዓት ሄዳችሁ አስከሬኑን መረከብ ትችላላችሁ ነው ያለኝ። እኔ ቀጥታ ወደ አቃቂ ቃልቲ ክፍለ ከተማ ሲሄድ መምጣት አይጠበቅብህም ህይወቱ አልፎ በአምቡላንስ ስለሄደ ምን ልክ ነው መሄድ ያለበት አለ። ምን ልክ ሄድኩኝ። አሁን መግባት ስለማትችል ነገ ጧት ነው መምጣት የምትችለው ተባለ። ዙሮ ዙሮ ግን ማክሰኞ በደንብ ያወዳደቁን ሁኔታ ለመጠየቅ ሲሄድ ቅድም ስዘረዘረ የነበረ መጀመሪያ ቀጥታ የወርኩት ትምህርት ጽፈት ቤት ነው። አቶ ተስፋዬ እና ያገኘው አቶ ተስፋዬ ቅድም ያስረዳኝ እንት የዘረዘርኩትን ነገር ያስረዳ። ከዛ በኋላ እኔ ለማጣራት ጠየቅኩኝ። ወደ ህንጻ አስተዳደሩ ስንተኛ ፎቅ ነው አልኩት። 19ኛ ፎቅ ነው ያለኝ። 9ኛ ፎቅ ሲሄድ ያገኘሁት አንድ ግለሰብ ነው። እኛ አልተረከብነውም በግዴታ ግቡ ተብለን ነው እንጂ አልተረከብነውም የሚል መልስ ነው የሰጠኝ። ከዛም ተመልሼ ወደ 8ኛ ፎቅ ሳመራ ፋይናንስ አንድ በርጁ መውደቅና ቀደም ሲልም ሰዎችን ሲያስደነግጥ ስለነበረ ሊፍቱ ስለሊፍቱ ታሪክ ሊያወራ ይጀምራ። እኔ ፋይናንስ የስራይደት ነኝ። የስራይደት ሁኘ ግን በስራይደትነት በዚህ ሊፍት ወጥቼ አላውቅም። ምክንያቱም ስንከፍተው በዘፈቀደ ስለሚከፈት ከተከፈተ በኋላም ስለማይዘጋ አሰማማይ ስላልሆነ ሰራተኛው ቅሬታ አቀርባል። ሰሚ ግን የለም። አንደኛ ህንጻው ውሃ ገስከባል። ሁለተኛ ሽንት ቤቱ የተሟላ አይደለም። ሶስተኛ ህንጻው ይፈረፈራል የሚል መልስ ነው የሰጡኝ። ከዛ አዲስ አበባ ከተማ ኮንስትራክሽን ቢሮ ሄድኩኝ። ምክትል ዋናው የሉም ምክትሉን አገኘው አቶ አፈወርቅ ይባላሉ። ጠየኳቸው። እኛ ህንጻውን ተረከብን እንጂ ሊፍቱን አልተረከብንም ነው። ይሄ የደበጣ አነጋገር ነው። እኔ እንደኛ አጠርጓጓ አንድ ሰው ህንጻውን ሲረከብ ሽንት ቤት መሟላቱን፣ ሻወር መሟላቱን፣ ሊፍት መሟላቱን፣ ስታንዳርዱን የጠበቀ መሆኑን እና ያለ መሆኑን ወጣው ወርደው ቼክ አድርገው ነው መረከብ ያለባቸው። እንዲሁ እንደቃቃ አለ ትራት የተሎተሎ ቤት ግድግዳው ሰንበለት እንደሚባለው ሁሉ እነሱ በዘፈቀደ ተረክበውታል። ሰራተኛው ግን በየሶስት ወሩ ከህብረተሰቡ የሚቀርበውን ቅሬታ እየተቀበለ ሪፖርት እንደሚጻፍላቸው ነው ከክፍለ ከተማው የተረዳሁት ማለት ነው። የድረስ ሁናቸው ጓደኞች አሁንም እየደወሉልኝ ነው ያለ መንግስት ቢፈልግ ይሰራን እኛ ድምጻችን ይሰማ ብዙ አይነ ስውራኖች ለልፈታ ህይወት ተዳርገውብናል። ድልድዩ ብረት ባለመኖሩ ህንጻው እየተናደ ራምፕ ባለመኖሩ በተለይ ከግለሰብ ህንጻዎች የመንግስት ተቋም ህንጻዎች ስላስቸገሩን የአካል ጉዳተኞች አዋጅ የስራ ስምሪት አዋጁን ጨምሮ 568ን ጨምሮ እየተተገበረ ባለመሆኑ የተነሳ ይህን ጨምረን ነገ እናስረዳለን ብለዋል። ሰላማዊ ሰልፍ ነገ ሊወጡ ባነርም ቲሸርት ማሳተመዋል ማለት ነው። እንግዲህ እጅግ በጣም አሳዛኝ ነገር ነው የተከሰተው። እርሶ የህግ ባለሙያ ነዎት፣ ማን ነው ተጠያቂው? እንደ ህግ አግባብነት
በህግ ተጠያቂው የአዲስ አበባ ኮንስትራክሽን ቢሮ ኃላፊዎች ናቸው። አንደኛ ለኮንትራክተር ሰጥተውታል። ያ ኮንትራክተር ላይሰንስ አለው። ከላይሰንሱ ባሻገር አርክቴክቸራል፣ ስትራክቸራል፣ ኤሌክትሪካል፣ ሳኒታሪ፣ ሶል ቴስት እነዚህን አምስቱን ቅደም ተከተል አጠራቆ ግንባታውን ገንብቷል ብሎ አስቦ ነው የተረከበው። ይሄን ካወቀ ይሄ ችግር ሲፈጠር ካየ ተጠያቂው ማን ነው? ጥራት ሳይኖር መረከባቸውን ይያወቁ ጥራት እንደሌለው ህብረተሰቡ ወይም ደግሞ በክፍለ ከተማው ግቢ ውስጥ የሚወጣ የሚወርደው ቅሬታ ያቀረበ በእንዝላልነት ወይም ደግሞ በእንግሊዘኛው ኔግሊጀንስ ይባላል በቸልተኝነት ያዩት የአዲስ አበባ ኮንስትራክሽን ቢሮ ኃላፊዎች ናቸው። በዘፈቀደ በሚከፈተው ሊፍት ተፈጥፍጦ በአሳዛኝ መልኩ ህይወቱ ያለፈው ወጣት ደረሰ ሁናቸው ኑሮን እንዲያቀሉለት የሥራ ቦታ ቀይሩልኝ ለማለት ከቤቱ እንደወጣ ቀርቷል። በብዙ ጣውረድ ትምህርቱን ተከታትሎ ከራሱ አልፎ ለቤተሰብም ተስፋ የሆነው ደረሰ ሁናቸው በመረቃ ዕለቱ አባቱ ቀድመው ነበር ከጎኑ የተገኙት። የትውልድ መንደሩ የገጠር መንገዱን ሳይጨምር ከአዲስ አበባ 839 ኪሎ ሜትር ርቀት ላይ ነው የሚገኙት። የደረሰ ወላጅ አባት ልጃቸውን ለማስመረቅ ቀደም ብለው ነበር በሸገር የከተሙት። የልጃቸው ምርቃት ሰኔ 29 ቢሆንም ሰኔ 5 2011 እሳቸው አዲስ አበባ ደርሰዋል። ከምርቃቱም በኋላ ፈጥነዋል ተመለሱም። ከአንድ ወር በላይ ሰንብተው ነሐሴ 11 ወደ ቀያቸው ቢመለሱም ከአስር ቀን በኋላ ያስመረቁት ልጃቸው ህይወቱ አልፎ አስከሬኑ ተላከላቸው። ለመሆኑ ለወጣት ደረሰ ሁናቸው ሞት ተጠያቂው ማን ነው? እንግዲህ የኢትዮኢንፎ ሚዲያ አድማጮቻችን የዘገባውን ታሪኩን እንዳዳመጣችሁት ነው። የወጣት ድረስ መሞት ያልታሰበ ነው። ሊቀረፍ ሊስተካከል በሚችል ሁኔታ ግን እንደው በዝንጉነት በቸልተኝነት የተፈጸመ እንደው ለአካል ጉዳተኞችን ያላመዛዘነ የነሱን ደህንነት እንዲጠበቅ ያላደረገ አይነት ሁኔታ ነው እንግዲህ ህይወቱን ያጣው። እንግዲህ ለዚህ ጉዳይ ተጠያቂ የሚባሉት ሰዎች መጠየቅ አለባቸው። እና እንደዚሁ የሱም ህይወት እንደዚሁ የከንቱ ባክና እንዳቀር ለቤተሰቦቹም እንደው ማስተንፈሻም ቢሆናቸው ተጠያቂው ሰው መጠየቅ አለበት። ያንንም ለማድረግ ደግሞ ብዙ እንቅስቃሴዎች ተጀምሯል። ከነዛ ውስጥ ትላንትና ታቅዶ ታስቦ የነበረ አንድ የአካል ጉዳተኞችና ከብሔራዊ አይነ ስውራን ማህበር ተሰብስበው ወደ ኢንጂነር ታከለ ኡማ ሊያደርጉት ያሰቡት ሰልፍ ነበረ። ይህ ሰልፍ ትላንት ረፋድ ላይ የድረስ ወዳጆችና ሌሎች አካል ጉዳተኞች ነበረ ሰላማዊ ሰልፍ ለማድረግ የወጡት። ግን ከመንግስት ፈቃድ አልተሰጣቸውም በሚል 130 የሚሆኑ አካል ጉዳተኞች ሰልፉን ለመውጣት ሙከራ አድርገው ሳይሳካ ቀርቷል። የኢትዮጵያ ብሔራዊ አይነ ስውራን ማህበርም እንዳልፈቀደላቸው ሰልፉ እንዲደረግ በእሱ ስም እንዳልፈቀደም ገልጸዋል። ግን የተወሰኑ ወጥተው እንግዲህ ሳይሳካ ቀርቷል ማለት ነው። ያም ሆነ ይህ ግን ይህ ታሪክ በደንብ እንዲነገር ብዙ ሚዲያዎች እየዘገቡት ነው። ከዚህም በላይ መዘገብ አለበት። ይህም ቪዲዮ ብዙ ቦታ መዳረስ አለበት እና ተጠያቂዎች መጠየቅ አለባቸው። እንደዚህ ነገር እንደዚሁ እንደው አሟሟቱን እንደሰማችሁትና ምን ያህል ልብ እንደሚሰብር ልጁን ከፊት ለፊቱ የነበረው በጣም ብዙ ተስፋ የነበረው ልጅ ነበረ። ለቤተሰቦቹ ለራሱ ትልቅ ተስፋ የነበረው ልጅ ነበር እና እንደዚሁ በአጭሩ ህይወቱ መቀጨቱ በተመረቀ ማግስት ነው። አሁን ነው የተመረቀው ባለፈው ወር ላይ ዛሬ ሁለት ወር እና እንደው ልብ የሚሰብር አይነት ሁኔታ ነው። ይሁንም እንግዲህ ነፍስ ይማር እንላለን። ቤተሰቦቹ መጽናናት እንመኛለን። ተጠያቂው ማካል ደግሞ እንዲጠየቅ በተቻለ መጠን ይሄን ዘገባ ከጉንጉን ጋር ሆነን አቅርበናል።
ጉንጉን የዩቲዩብ ቻናልንም እናመሰግናለን። ጋዜጠኛ መሰረት በዙንም እናመሰግናታለን ለዘገባዋ። በደንብ አርገው ነበር የዘገበችው፣ በጥሩ ሁኔታ በቪዲዮ የታጀበ። ስለምታደምጡን እናመሰግናለን። የጉንጉን ዩቲዩብ ፔጅንም ሰብስክራይብ አድርጉላችሁ፣ ይሄንንም ቪዲዮ ሼር አድርጉ፣ ላይክ አድርጉ። ሰላም ሁኑ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።